ሩሲያ ከኢትዮጵያ ጋር የጋራ ወዳጅነት ለመመስረት ፍላጎት ማሳየት የጀመረችው በ18ኛው መቶ ክፍለ ዘመን መባቻ አከባቢ ነበር። ከዚያ ቀደም ብሎ የሁለቱ አገራት ክርስቲያን ምዕመናን ኢየሩሳሌም ለመንፈሳዊ ጉዞ በሄዱበት ጊዜ ይገናኙ ስለነበር አንዳቸው ስለአንዳቸው መረጃውና እውቀቱ በተወሰነ ደረጃም ቢሆን ነበራቸው። የኢትዮጵያን አቆጣጠር በ1673 ዓመተ ምህረት ሎረንቲስ ሬንሃበር የተባለ የዛር አሌክስ አገልጋይ ሩሲያ የኦቶማን ቱርክን ኃይል ለመቋቋም ከኢትዮጵያ ጋር ትብብር እንድትፈጽምና የሩሲያ ልዑክ ወደ ኢትዮጵያ እንዲላክ ሐሳብ አቀረቡ። ይህ ሐሳብ በሩሲያ መሪዎች ዘንድ ተቀባይነት አግኝቶ የነበረ ቢሆንም በተለያዩ ምክንያቶች ሐሳቡን እውን ለማድረግ ሳይቻል ቀረ። በወቅቱ ስለ ኢትዮጵያ ጉዳይ ለማጥናት ሩሲያዎች እንደ መረጃ ምንጭ ተጠቀሙበት የነበረው ዶክመንት ደግሞ በሂዩ ቦሉድሎፍ የተጻፈው ሂስቶሪያ ኤቲዮፒካ የተሰኘ መጽሐፍ ነበር። በ19ኛው መቶ ክፍለ ዘመን መጀመሪያ ላይ የሩሲያና የኢትዮጵያ ግንኙነት በዋነኝነት በኢትዮጵያ ቋንቋ ስነ ጽሑፍ ላይ ያተኮረ ነበር። በዚህ ጊዜ የተለያዩ የሩሲያ ሰዎች ከኢትዮጵያ የተለያዩ የግዕዝ መዛግብትን ይዘው ወደ ሩሲያ ከመሄዳቸው ባሻገር ሩሲያውያን በአገራቸው የግዕዝን ቋንቋ እስከማስተማር ደርሰዋል። እንደ አውሮፓውያን አቆጣጠር ከ1829 እስከ 36 ዓመተ ምህረት በሩሲያ University of Kharkov የግዕዝ ቋንቋ ትምህርትም ይሰጥ ነበር። በ19ኛው መቶ ክፍለ ዘመን አጋማሽ የኢትዮጵያና የሩሲያ ግንኙነት አዲስ መልክና መስመር መያዝ ጀመረ። በዚህ ጊዜ የነበረው የሁለቱ አገራት የጋራ ግንኙነት በዋነኝነት የሁለቱን አገራት የጋራ ሃይማኖት መሰረት ያደረገ ነበር። ኢትዮጵያ የኦርቶዶክስ ክርስትና እምነት ተከታይ መሆኗና ሩሲያ ራሷን የምስራቅ ክርስቲያን አገራት የበላይ ጠባቂ አድርጋ ማጨቷ ወይንም ደግሞ መሰየሟ የሁለቱ አገራት ግንኙነት በዚህ መንፈስ እንዲቃኝና እንዲጠናከር ምክንያት ሆነ። በኢትዮጵያ በኩል ስለ ሩሲያ የተወሰኑ መረጃዎች ከነበሯቸው ነገስታት መካከል አንዱ አጼ ቴዎድሮስ ነበሩ። አጼ ቴዎድሮስ ከሩሲያ መሪዎች ጋር ግንኙነት ለመፍጠርም ሙከራዎች ያደርጉ እንደነበር ይጠቀሳል። አጼ ቴዎድሮስ ስለ ሩሲያ መረጃዎች እንደነበሯቸው ከሚመሰክሩ የታሪክ አሻራዎች መካከል አንዱ ሴባስቶፖል ነው። አጼ ቴዎድሮስ ዝነኛው መድፋቸውን ሴባስቶፖል ሲሉ ነበር የሰየሙት። ይህ ቃል በአማርኛ ቋንቋም ሆነ በሌሎች ኢትዮጵያ ውስጥ በሚነገሩ ቋንቋዎች ውስጥ ቢፈተሽ ሊገኝ አልቻለም። ሴባስቶፖል በታላቁ የክሪሚያ ጦርነት ጊዜ ጉዳት የደረሰባት የአንዲት የሩሲያ ከተማ መጠሪያ ናት። ታዲያ የአጼ ቴዎድሮስ መድፋቸውን በዚች ከተማ ስም መሰየም ከየትና ከምን የመነጨ ሊሆን ይችላል? አጼ ቴዎድሮስ በተጨማሪ አጼ ዮሐንስ አራተኛና አጼ ምኒልክ ከሩሲያ ጻር ጋር ግንኙነት ለመፍጠር የደብዳቤ ልውውጦችን ያደርጉ ነበር። በ19ኛው መቶ ክፍለ ዘመን መገባደጃ ገደማ ደግሞ ሩሲያ በኢትዮጵያ ላይ የነበራት የወዳጅነት ፍላጎት ይበልጥ እንዲጨምር የሚያደርግ ሁኔታ ተከሰተ። ሩሲያ የኦቶማን ቱርክን በጦር ሜዳ ድል ከነሳች በኋላ እንግሊዝ በአፍሪካ በተለይም ደግሞ በምስራቅ አፍሪካ ላይ ያላትን የቅኝ ግዛት ፍላጎትና ተስፋፊነት ለመቆጣጠርና የኃይል ሚዛኑን ለመቆጣጠር ኢትዮጵያን ሁነኛ አጋር አድርጋ አጨቻት። ለዚህም መንገዱን ይጠርጉ ዘንድ የተለያዩ ልዑካንንና አገር ጎብኚዎችን ሩሲያ ወደ ኢትዮጵያ መላክ ጀመረች። በኢትዮጵያም በኩል ለሩሲያ የሞቃ አቀባበል ነበር የተደረገላት። በ1895 ዓመተ ምህረት አጼ ምኒልክ የመጀመሪያውን በፊታውራሪ ዳምጠው የተመራ ዲፕሎማቲክ ልዑክ ወደ ሩሲያ ላኩ። ይህ ሲሆን ኢትዮጵያን በጣሊያን ሞግዚትነት እንደምትተዳደር የሚገልጸው የውጫሌ ውል ነበር። ጣሊያንም ቢሆን ይህን ውል በመጥቀስ የኢትዮጵያ ልዑካን ኦፊሻላዊ ጉብኝት ላይ ጥያቄ አንስታ ነበር። ሩሲያ ግን አጼ ምኒልክ የላኩትን የኢትዮጵያ ልዑክ በሉዓላዊ አገር ልዑክነት እውቅና በመስጠት በተገቢው ወግና ማዕረግ በክብር ነበር የተቀበለቻቸው። በውጭ ጉዳይ ሚኒስትሯ በኩልም ኢትዮጵያን እንደ ሉዓላዊ አገር ብቻ እንደምታውቃትና ግንኙነቷም በዛው መንገድ መሆኑን ጠቅሳ ለጣሊያን ጥያቄ መልስ ሰጥታ ነበር። በፊታውራሪ ዳምጠው ከተመረው ልዑክ በኋላ የሩሲያ መንግስት በጊዜው የጣሊያን ወረራ ስጋት ለነበረባት ኢትዮጵያ የመሳሪያ ሽያጭ አድርጋ ነበር።
ምንም እንኳን መሳሪያው በታቀደለት ጊዜ ለአድዋ ጦርነት ባይደርስም ከመሳሪያ ሽያጩ በተጨማሪ ሩሲያውያን የቀይ መስቀል ማህበር አባላት የጦርነቱን ቁስለኞች ለመርዳት በጦርነቱ ማግስት ኢትዮጵያ ተገኝተው ነበር። ይህ የሩሲያ የህክምና ቡድን በአድዋ ጦርነት ከቆሰሉት ወታደሮች በተጨማሪ በጠቅላላው ከ30 ሺህ በላይ ለሚሆኑ ሰዎች በአዲስ አበባና በሐረር የህክምና እርዳታ ማድረጉን ታሪክ ይመሰክራል። ከዚህ በተጨማሪ ሩሲያውያን ሐኪሞች ታማኝ ያጽ ምንሊክ የግል ሐኪም ሆነው እስከ መመረጥ ደርሰው ነበር። የሰዋሰው ቤተሰቦች የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሑፎችን ይከታተሉ። ከwww.sawaso.com ወይም ከGoogle Play እና ከApp Store መተግበሪያዎችን በማውረድ ሁሉንም የሰዋሶ ጽሑፎች ያገኙ ወይም የራስዎትን ጽሑፎች ለሌሎች ያጋሩ። ቤተሰብ ይሁኑ። እናመሰግናለን።